እንዴት ዋላችሁ? ዛሬ ማሳያችሁ በጣም ቀላልና በጣም ደስ የሚል በአዶቤ ፎቶሾፕ ላይ እንዴት በቀላሉ ያንድን ሰው ፎቶን ባክግራውንድ እንዴት መቀየር እንደምትችሉ። ለምሳሌ የራሳችሁን ፎቶ ባክግራውንድ ማለት ነው። ስለዚህ መጀመሪያ አዶቤ ፎቶሾፕን ከከፈትን በኋላ ፋይል ብለን ምን እንላለን? ኦፕን። ምን ጊዜም ኦፕን ለማድረግ ያው የምንጠቀመው በፋይል እና በኮንትሮል ኦም መንካት እንችላለን። ስለዚህ ምን እናደርጋለን? ልጅቷን እንመርጣለን። ልጅቷን ከመረጥን በኋላ ምን እናደርጋለን? በጣም ፐርፌክት እና ደስ የሚል መንገድ አለ። ዙሚን ታደርጉታላችሁ ለማቅረብ። ዙሚን ፐርፌክት እና አሪፉ መንገድ ምንድነው? ማግኔቲክ ሌሶ የሚባለው ነው ማለት ነው። ስለዚህ ማግኔቲክ ሌሶን ትመርጡና ልጅቷን መቁረጥ የፈለጋችሁት ልጅ ሙሉ በሙሉ ትመርጧታላችሁ። ልክ እንደዚህ አንዴ ክሊክ ታደርጉና ከስር ከዛ ወደ ላይ መሳብ ነው። እንደዚህ እያደረጋችሁ ጸጉሯንም ቆረጥ እያደረጋችኋት ትሄዳላችሁ። ከዛ ታያችኋል። የቆረጥኳት ነው። ክሊክ እያደረጋችሁ ብትሄዱ አሪፍ ነው። እሺ፣ ክሊክ ስታደርጉ የሆነ አንድ ፖይንት ያደርጋል ማለት ነው። ስለዚህ አሁን መጨረሻ ልክ እንደ ስጨርሱ የመጨረሻ የጀመራችሁባት ቦታ ላይ ሄዳችሁ ትገጥሙታላችሁ ማለት ነው። ስገጥሙት ራሱ ሰርክል ይመጣል። የሰርክል አይከን ትመጣለች። ክሊክ ታደርጋላችሁ። ስለዚህ አሁን እኔ እቺን ልጅ ሰሌክት አድርጌያታለሁ ማለት ነው። ስለዚህ አሁን እቺን ልጅ እዚህ ጋር እንደምታዩት የወጣብኝ ነገር አለ። እሱን ለማስተካከል ምን አደርጋለሁ? ወደ ውስጥ የገባብኝ ነገር አለ። እሱን ለማስተካከል ምን አደርጋለሁ? እዚህ ጋር መጣና ምን አደርጋለሁ? በኪውክ ሴሌክሽን ማይነስ አደርጋትና አወጣታለሁ። ፕላስ አድርገን እናወጣዋለን። እንደዚህ ፕላስ ሲሆን ወደ ላይ ያወጣልኝ ነው። ያችሁ እንደዚህ አድርጋችሁ ታወጡ እንትላላችሁ ማለት ነው። ከዛ ልክ ይሄን ከጨረሳችሁ በኋላ ምን ታደርጋላችሁ? ሪፋይን ኤጅንት ነኩና የፀጉሯን ዳርዳሩን ለማስተካከል ነው። ይሄንን ትጫኑና ኦን ብላክ ታደርጉትና ኦን ብላክ አድርጋችሁ ምን ታደርጋላችሁ? ብሩሽ ሳይዛችሁን ትንሽ ከፍ አድርጋችሁ እንደዚህ አንዴ ክሊክ አድርጋችሁ መሳብ ነው። በቃ ጥግ ነጭ ያለበትን እንደዚህ ክሊክ አድርጋችሁ መሳብ ነው። ይታያችኋል? ስለዚህ እንደዚህ ትስቡታላችሁ ማለት ነው። ስለዚህ ልጅቷን አሁን ኦልሞስት ባክግራውንዷ ተቀይሯል። አሁን በቃ ሴሌክት አድርገናታል። ስለዚህ ምን ትላላችሁ? ኦኬ ትሉትና ከዛ ኤዲት ብላችሁ ኮፒ ካላችሁ በኋላ ምን ታደርጋላችሁ? ኒው ሌየር ተፈጥሩና እዚሁ ላይ ፔስት ታደርጉታላችሁ። ከዛ ፔስት ካደረጋችሁ በኋላ እቺት እዚህ ጋር ወጣለች ልጅቷ። አያችኋት? እቺ ነች ልጅቷ። አሁን ምንድነው ይሄንን ነክቼ ነው ሙቭ ቱል ይባላል ለማንቀሳቀስ። ስለዚህ ከሷ ስር አዲስ ሌየር ትፈጥራላችሁ። ከሷ ስር ከባክግራውንድ በላይ ሌየር። አያችሁ? ይሄ ሌየር የሚለው ነገር ላይ ያልመጣለት ሰው ካለ እዚህ ጋር ገብቶ ሌየር የሚለውን መንካት ይችላል ማለት ነው። ከዛ ይሄን ከመረጣችሁ በኋላ ሌየር ቱል ምን ታደርጋላችሁ? ቀለም ትቀቡታላችሁ። ምን ቀለም? ፔንት በሚለው ትመጡና እሱን ከመረጣችሁ በኋላ ቀለሟን ደግሞ ትመርጡለታላችሁ እዚህ ጋር። ስለዚህ እኔ በጣም ደስ የሚል የከለር ኮላቦሬሽን ከለር ደስ ይለኛል። እቺን ትመርጡና ኦኬ ካላችሁ በኋላ እቺን ነክታችሁ እንደዚህ ክሊክ አድርጋችሁ ስትቆዩ ሁለት ነገር ያወጣላችኋል። ጫን ብላችሁ ስትቆዩ ማለት ነው። ስለዚህ ፔንት የሚለውን እንነካለን። ከዛ እንደፍባታለን ማለት ነው ከጀርባዋ። ስለዚህ ምን ሆነ ማለት ነው? ይሄ እንትን መሀል ላይ ያለው ሌየር ባክግራውንዷ ነው። ልጅቷ ደግሞ እዚህ ጋር አለች ማለት ነው። ስለዚህ የልጅቷን ባክግራውንድ መቀየር ችለናል ማለት ነው በቀላሉ በሚያምር መንገድ። እሺ ይሄ ምንድነው? እዛው ባክግራውንድ ራሳችን ከለር መርጠን ነው። ሌላ ፎቶ ለምሳሌ ሌላ ጫካ ወይ ዛፍ አምጥተን ከኋላ እናርግ ስንል ደግሞ ፋይል ብለን ኦፕን፣ ከዛ የምንፈልገውን ከጀርባዋ እንዲገባ የምንፈልገውን ፎቶ እንከፍታለን። ለምሳሌ እዚህ ጋር ያዘጋጀሁት አለ። እሱን ከፍትና ምን እናደርጋለን? እንደምትመለከቱት እዚህ ጋር ሁለት ታብ አለ። መጀመሪያ ታብ አለ። መጀመሪያ እሷ እየሰራንላት ያለችው ልጅ ታብ አለ። እዚህ ጋር ደግሞ የፎቶ ታብ አለ። ስለዚህ ይሄን እቺን እንደነካችሁ ክሊክ ታደርጉና ወስዳችሁ እዚህ ላይ ትጥሉታላችሁ። አያችሁ? ስትጥሉት ከዛ ይከልላታል። ከፍ ታደርጉታላችሁ። ችግር የለም። ለምን እንደከለላት እነግራችኋለሁ አሁን። ከዛ እንደዚህ ወደ ላይ ከፍ ታደርጉና ኢንተር ትሉና ወደ ታች እቺኛዋን ዝቅ። አያችሁ? ከሷ በላይ ስለሆነ ሌየሩ ከሷ በላይ ስለሆነ እሷን ይከልላታል። እንዳይከልላት ሌየሩ መጣችሁ ከስር ቁጭ ታደርጉታላችሁ ማለት ነው። ከዛ እቺ ልጅ ምን ታደርጓታላችሁ? እንደዚህ ስባችሁ ባክግራውንዱን ግጥም ታደርጉታላችሁ ማለት ነው። ስለዚህ ተቀየረ ማለት ነው።
ስለዚህ እንደዚህ ነው በጣም ቀላል ነው አመሰግናለሁ